ዳሉ ቻይንኛን በቀላሉ ንግግር ምዕራፍ 19 የአመተ ምህረት አገላለጽ 1904年 ترجم እንደ አውሮፓውያን አቆጣጠር 1904 1910年 ترجم እንደ አውሮፓውያን አቆጣጠር 1910 ዓመተ ምህረት 1999年 ترجم እንደ አውሮፓውያን አቆጣጠር 1999 ዓመተ ምህረት 2000年 ترجم እንደ አውሮፓውያን አቆጣጠር 2000 ዓመተ ምህረት 2007年 ترجم 2007 ዓመተ ምህረት 2009年 ترجم 2009 ዓመተ ምህረት 2012年 2012年 ترجم እንደ አውሮፓውያን አቆጣጠር 2012 ዓመተ ምህረት 2015年 ترجم 2015 ዓመተ ምህረት 2020年 ترجم እንደ አውሮፓውያን አቆጣጠር 2020 ዓመተ ምህረት በአማርኛ ቋንቋ ዓመተ ምህረትን ለመግለጽ ብንፈልግ ለምሳሌ 1999 ማለት እንችላለን ወይም 2007 ማለት እንችላለን በቻይንኛ ግን ሺ የሚለው ቃል ጭራሽ አይገባም እያንዳንዱን የዓመተ ምህረቱን ቁጥር ለብቻው ነው የምንጠራው ለምሳሌ 2020 ለማለት ብንፈልግ 2020 እንደማለት አይነት 2020年 እንላለን ማለት ነው 2020年 እንደምታስታውሱት ኒን ማለት አመት ማለት ነው እስቲ 2005 ዓመተ ምህረት በቻይንኛ ለመግለጽ እንሞክር 2005年 2005年 ካላችሁ በትክክል መልሳችሁታል